እየተከታተለ ያለውም ጀዋር መሐመድም ከእኔ ጋር ይገኛል። ጀዋር እንግዲህ እንደምታውቀው ይሄ የጅምላ ጭፍጨፋ ዛሬ የተጀመረ አይደለም። ከምዕራብ እስከ ምስራቅ፣ ከደቡብ እስከ ሰሜን እየተደረገ ነው እና ይሄ ጠንከር ያለ ነው የዛሬው ጭፍጨፋ። እስኪ እንዴት ተከታተልከው? ምን እስኪ ያገኘኸው አዲስ ዘገባም ካለ ያክለበት። እስኪ እንዴት ተከታተልከው? ምን ይመስላል ሁኔታው? እንግዲህ ቅድም ከዛ ያናገርካቸው የዓይን እማኞችም በኋላ ላይም ሀምዛ እንደተናገረው ይሄ በድንገት የተፈጠረ ሳይሆን ታስቦበት ታልሞበት የተደረገ ጭፍጨፋ ነው። ይሄ ጭፍጨፋ ፓተርን ነው። ባለፈው ነቀምቴ ላይ፣ ከዛ ደምቢዶሎ፣ ከዛ ባኮ ላይ በየቦታው ሲያደርጉት እንደነበረው በተለይ ሆትቤድ ብለው የሚያስባቸው ከተሞች ላይ እንዲህ አይነት የጅምላ ግድያ በማድረግ ሰውን እጅ ለማሰጠት ልቡን ለመፍታት የሚያደርጉት ሙከራ ነው። እንግዲህ ሞያሌ የሆነው ትናንትና ማታ የኦሮሚያ ፖሊሶችን ከከተማ አስወጡ። ምክንያቱም በአካባቢው የሆነ እንቅስቃሴ አለ በማለት እነሱ ወደዛ ላኳቸው። ፖሊሶቹ እምቢ ሲሉ በግድ ወደዛ ላኳቸው። ራሱም ጥያቄ የሚያስነሳ ነው። ምክንያቱም በዛ አካባቢ የታጠቀ ኃይል የሚንቀሳቀስ ከሆነ ያን ስራ መስራት የነበረበት መከላከያ ነው። መከላከያ ለራሱ ትቶ ግን ኦሮሚያ ፖሊሶችን ካስነሳ በኋላ ዛሬ ጠዋት ዛሬ ቀኑ ኩልቀን አካባቢ ላይ በሰላማዊ ህዝብ ላይ ተኩስ ከፈቱ። ከዛ የተመቱትን ሊያነሱ በሚሄዱ ሰዎች ላይ በተደጋጋሚ በመተኮስ እስካሁን ባለን መረጃ 13 ሰዎች ተገለዋል። ወደ 25 የሚሆኑ ቆስለዋል። ቁጥሩን በእርግጠኝነት ማግኘት አይቻልም። ምክንያቱም አሁንም በከፍተኛ ጦር ስር ነው ያለችው ሞያሌ። መብራት ወደ ከተማ ያለው መብራት ተቋርጧል። ሰዎች በየቦታው ነው የወደቁት። ለምሳሌ እዚህ ቁጥር ውስጥ ፕሮባብሊ የማይገባ አንድ ሽማግሌ ቅድም ሳናግረው ሚስቱ የራሱ ሚስት ተመታ ቤት ውስጥ ነበረች እና እዛ ሞያሌ ያለ ነዋሪ ነው ጠይቅና አነጋግረው ተብዬ ስደውል እውነት መሆኑ ብቻ ሳይሆን የእሱ ሚስት ራሱ ግቢ ውስጥ ተመታ ሆስፒታል የት እንዴት ለሚወስዳት ቸግሮት ቤት ውስጥ ነበረች ማለት ነው። ከሁለት ሰዓት በኋላ በፊት ስደውልለት እና በጣም አደገኛ በጣም አስቸጋሪ ሁኔታ ነው ያለው ህዝቡ ላይ በሲቪሊያን ህዝብ ላይ ነው ይሄ ሁሉ ነገር ያደረጉት። በገበያ መካከል ነው በህዝብ ላይ ተኩስ የከፈቱት። ለምሳሌ አንድ ልጅ ሻይ ሲቀዳ በሬስቶራንት ውስጥ ተመቶ የተገደለ አለ። አንድ መምህር ተኩስ ሲከፈት ተማሪዎችን ወደ ግቢ ሊመልስ ሲሞክር ተመቶ የተገደለ አለ። በጣም በጣም በዘግናኝ በሆነ መልኩ እንግዲህ ሞትን ስለተዋወቅናት እንጂ በጣም ልብ የሚሰብር ሁኔታ ነው የተፈጠረው። ይሄ እንግዲህ አዋጁም የታወጀው ይሄንን ለማድረግ ስለሆነ ብዙም ሊገርመን አይገባም። ሆኖም ግን በህዝቡ ላይ በጣም ከፍተኛ ጉዳት ነው የደረሰው። በቦረና ህዝብ ላይ እንግዲህ ባለፈው አመት ብቻ ባለፈው አንድ አመት ብቻ ቢያንስ ወደ 250 ሰው ነው የተገደለው። ይህም የአብዲሌን ከአብዲሌ ጀርባ በመሆን አጋዚዎች ባደረጉት ወረራ በቦረና ህዝብ ላይ ከፍተኛ ጉዳት የደረሰው ከፍተኛ ጥቃት ሲደረግበት የነበረው። ከዛ በኋላ በተደረጉ በከተማው መካከል በሚደረጉ እንቢተኝነት ብዙ ሰው ተገድሏል። ትዝ ካለ የዛሬ ወር አካባቢ ነው መሰለኝ ምቶር ሶስት ወር አካባቢ ላይ ኮንትሮባንድ ጭኖ መሄድ መኪና ስላስቆሙ ብቻ በአንድ ቀን ላይ ወደ 7 ሰው የተገደለበት ነገር ነበረ። እና ግድያ በጣም በጣም አስቦበት ነው የሚያደርጉት። በተለይ በሬስቲቭ ብለው የሚያስቧቸው ዞኖች ላይ እንደ ቦረና፣ ባሌ፣ ሀረርጌ፣ በወለጋ፣ በምዕራብ ሸዋ፣ በምዕራብ አርሲ ላይ ከፍተኛ ትኩረት አድርገው በግድያ ሰውን እጅ ለመሰጠት እየሞከሩ ያሉበት ሁኔታ ነው ያለው። እንግዲህ ይሄ ነገር ነው እንግዲህ አሁን ወደ ሁኔታ ያለው ነገር። መልካም እንግዲህ ጀዋር፣ የአስቸኳይ ጊዜ መታወጁን ተከትሎ የግብይት እቀባ በቄሮ የኦሮሞ ወጣቶች ከተጠራና ከዛ በኋላም ካለቀ በኋላ ከፍተኛ ዘመቻ እየተከፈተ ያለው በቄሮ የኦሮሞ ወጣቶች እና በኦሮሚያ ፖሊስ ላይ ነው። እንግዲህ ያንን ተከትሎ ዛሬ የኦሮሚያ ፖሊሶችን ከከተማው አስወጥተው እንደዚህ አይነቱን ጭፍጨፋ አድርገዋል። ህዝቡ ሰላማዊ በሆነ መንገድ ጥያቄውን ቢያቀርብም ምላሹ ጥይት ሆነዋል እና እንግዲህ ከወያኔ ጋር በሰላም መስራትም እንዳልተቻለ ነው እና መፍትሄው ወያኔን በሚገባው ቋንቋ ማናገር ነው ያለብን የሚሉ ወገኖችም አሉና እስኪ አሁን እየተደረገ ላለው ነገር መፍትሄው ምንድን ነው ነው የምትለው? እንግዲህ ወደ መፍትሄው ከመጣ በፊት አሁን ቅድም ያነሳችው ሪፖርት አለ። አሁንም እየመጣ ያለው ምንድን ነው መብራት ከከተማ ላይ በማጥፋት ከፍተኛ ተኩስ እየከፈቱ ስለሆነ ሰው በመፍራት
ሞያሌን ለቆ ወደ ሞያሌ ኬንያ ወደ ኬንያ ድንበር እየተሰደደ ነው ያለው። እንግዲህ በዚህ ጨለማ ውስጥ ነው እየተንቀሳቀሰ ያለው እና የበለጠ ጉዳት ይደርሳል ተብሎ እየተፈራ ነው። በጣም አደገኛ ሁኔታ ነው እዛ አካባቢ ያለው። እኛ በወይመን እየተከታተልን ኢንፎርሜሽኑን ለህዝባችን እናደርሳለን እንጂ ዛሬ በሞያሌ ላይ ከፍተኛ የበለጠ አደጋ እንደሚደርስ እየተፈራ ነው ያለው። በዛ ሁኔታ ላይ ያለ ነው መፍትሄው። እንግዲህ ብዙዎቻችን ተስፋ አድርገን ነበረ ከሶስት ዓመት ተኩል ግድያ በኋላ ስርዓቱ አቅሙ እየተዳከመ መሄዱንና ህዝቡም ደግሞ ወደ ግጭት ላለመግባት ባሳየው ቁርጠኝነት የተነሳ የህወሓት ሰዎች ለመጨረሻ ሰዓትም ቢሆን ቀልብ ይገዛሉ፣ ለሰላማዊ ሽግግር ራሳቸውን ተገዢ አድርገው ተሳታፊ ሆነው ሚና ይጫወታሉ የሚል ተስፋ ነበረ። አይቲንክ ያ ተስፋ ተሟጦ አልቋል። ያ ተስፋ ከኢህአዴግ 17 ቀን ካደረገው ስብሰባ በኋላ እየተመናመነ በሩ እየተደፈነበት እንደነበረ ነው ያየ ነው። አሁን ባለፈው ባደረጉት የአስቸኳይ ጊዜ አዋጅ በሩን ጥርቅም አድርገውታል። ምክንያቱም ይህንን አዋጅ በፓርላማ የወደቀን አዋጅ፣ በሚኒስትሮች ምክር ቤት የወደቀን አዋጅ በቀጥታ በኦሮሚያ ላይ አነጣጥሮ የኦሮሞን ህዝብ፣ የኦሮሚያን ፖሊስ እና የኦሮሚያን መስተዳድር ለማፈራረስ እና ለመናድ ያነጣጠረ፣ የህወሓትን የበላይነት በጉልበት መልሶ ለማቋቋም ያለመን ዘመቻ ነው እያካሄዱ ያሉት። ይህ ዘመቻ ህዝባችንን በጦር መልሶ ለመግዛት የሚያደርጉት ሙከራ ነው። ስህተት ይመስለኛል። ምክንያቱም የፈለጋቸውን ያህል ጦር ቢያመጡ አይደለም የእነሱን ጦር ከዘመዶቻቸው ከአሜሪካኖቹ እና ከራሻ ተበድረው ቢያመጡ ራሱ ኦሮሚያን በጦር ከእንግዲህ መግዛት አይቻልም። ሰውን በጦር የምትገዛው አይምሮን ካደነስክ፣ ልቡን ካስፈራራኸው ብቻ ነው። የኦሮሞ ህዝብ፣ የኦሮሞ ወጣት አይምሮ ነፃ ሆኗል፣ ልቡ ደንድኗል፣ ደም ፈሶ ደሙ ፈልቷል። ከእንግዲህ በኋላ ኦሮሚያ ውስጥ በማንኛውም ኃይል በማንኛውም ጉልበት ሰው መግዛት አይቻልም። ዛሬ ለተደረገው ግድያም ሆነ ለተለያዩ ግድያዎች ተገቢው መልስ ይሰጣል። የሚደረገው መልስ ግን የበቀል መልስ አይደለም። የሚደረገው መልስ ደም ፍላት የሚደረገ መልስ አይደለም። በስትራቴጂ የተመራ መልስ ይሰጣል። ያም መልስ ከዚህ በፊት ሲደረግ እንደነበረው የስርዓቱ የስልጣን ምሰሶዎች የሆኑትን አነጣጥሮ በመምታት እና እነሱ ላይ ታርጌትድ የሆነ ስትራይክ በማድረግ ስርዓቱን የበለጠ የማዳከም የማሽመድመድ ስራ በመጠነ ሰፊው ይቀጥልበታል። ከዚህ በፊት ሲደረግ እንደነበረው ስራ ማቆም አድማውም ይሁን ሰልፎችም ይሁን በመንገድ መዝጋት ሲደረግ የነበረው የስርዓቱ ትልቁ አስፈላጊ ኃይል ኢኮኖሚው ነው። ወታደሩ የሚገዛበት፣ ውጭ ሀገር ዲፕሎማሲ የሚገዛበት፣ ሀገር ቤት ውስጥ ሰላዊና ቱንትላዎችን የሚገዛበት፣ በዓለም ላይም ራሱን ሌሎችን የሚሸነግልበት ይሄ ነው። ስለዚህ የስርዓቱን የሪቬኒው ማለትም የገቢ የማሳጣትና ወጪ የማስጨመር ስትራቴጂያችን ተጠናክሮ ይቀጥላል። በዚሁም ሂደት ከሚቀጥለው በቀኑ ተወስኖ ይወሰናል፣ ይታወቃል። በሚቀጥለው ዘመቻ ነዳጅ የነዳጅ አቅርቦትን የማቆም ዘመቻ ይካሄዳል። ይህም ከውጭ የሚመጣው ነዳጅ ወደ ውስጥ የሚገባበትን መንገዶች የሚሄዱበትን ሂደት የማስተጓጎል፣ ያም ብቻ ሳይሆን በሀገር ውስጥ የሚደረግ የነዳጅ ማጓጓዝ ስራ ይቆማል። በዚህ ጉዳይ ላይ ዝርዝር መግለጫዎች ይመጣሉ። እስከዛ ድረስ ግን ህዝባችን፣ ማንኛውም ኢትዮጵያዊ ማወቅ ያለበት ህዝባችን እየሞተ ህዝባችንን በጅምላ እየፈጁ ይሄ ስርዓት ሊቆይ አይችልም። ይሄ ስርዓት ህዝብን እየጨረሰ ሀገርን ይዞ ከመውደቁ በፊት መውደቅ አለበት። ይህን ለማድረግ በተነደፈው ስትራቴጂ መሰረት ስራ ይካሄዳል። የሚቀጥለው ዘመቻ ነዳጅ አቅርቦት ላይ የነዳጅ አቅርቦትን የማሽመድመድ ስራ ይሆናል። ይህ ደግሞ ለረጅም ጊዜም ዝግጅት የተካሄደበት እና ቀኑ ሲጠብቅ የነበረ ነው። የዛ ጊዜ አሁን ደርሷል። ለዚህ በተለይ በሀገራችን በነዳጅ ማጓጓዝ ላይ የተሰማሩ ባለሀብቶችም ሆኑ አሽከርካሪዎች ይህንን በማወቅ ቀኑ ተቆርጦ እስከተነገረበት ጊዜ ላይ ጀምሮ ለንብረታቸውም ለራሳቸውም ደህንነት ሲባል በመተባበር እንዲያቆሙ ጥሪ እናቀርባለን። በሀገራችን ውስጥም በተለያዩ ከተሞች ያሉ በነዳጅ ላይ የሚመሰረቱ ቢዝነሶችም ሆኑ ማህበረሰብ በማስቀደም የራሱን ዝግጅት እንዲያደርግ እንጠይቃለን። ከዚህ በፊት በስራ ማቆም አድማውም ሆነ በተለያዩ አድማዎች ሲደረግ እንደነበረው ህዝባችን ሪስክ መሪዋጅ በሚያደርግ መልኩ በዚህ ላይ በስፋት ይሳተፋል።
በዚህ ተሳትፎ ደግሞ በአመርቂ በሆነ መልኩ በድል እንደሚያጠናቀቅ ምንም ዳውት የለኝም። ስለዚህ በዛ ላይ የሚያጠናጥረው ህዝባችን አሁን መበርከት ያለበት አሁን መደገጥ ያለበት ወያኔ እንጂ ህዝባችን አለ። ለረጅም ጊዜ እኛ ህዝብ ሲገደል ነበረ፣ አዲስ አይደለም ለኛ ህዝባችን። ስለዚህ ሞትና መገደል መቁሰል፣ ህዝባችን ላይ እየደረሰ ያለው አፈና ግድያ ደማችንን ቢያፈላም ያንን የፈላ ደም ወደ ነዳጅ በመለወጥ በስትራቴጂያችን ላይ ሪሜይን በስትራቴጂያችን ላይ ፎከስ አድርገን በመሄድ ስርዓቱን በአግባቡ በስትራቴጂክ ሌቨል ሊጎዳ በሚችሉ ነገሮች ላይ ማነጣጠር ያስፈልጋል። ስርዓቱ በሚፈልገው መልኩ ወደ አላስፈላጊ ግጭቶች እና አላስፈላጊ ሁከቶች መግባት አያስፈልግም። በተረጋጋ መልኩ በስትራቴጂን በተከተለ መልኩ መሄድ ያስፈልጋል። በህዝባችን በመካከላችን ያሉ ብሔር ብሔረሰቦች እና ማህበረሰቦች ኢትዮጵያኖች ብቻ ሳይሆን ከሌላ ቦታ የመጡትን መንከባከብና የእነሱን ደህንነትና ሴፍቲ ማስጠበቅ ያስፈልጋል። በሚደረጉ ኦፕሬሽኖች ላይ ሁሉ የሰው ህይወትን ለማዳን እና የሰው ህይወት ለአደጋ እንዳይገለጥ አስፈላጊው ጥንቃቄ ሊደረግ ይገባል። ከዚሁም የተነሳ በማደያዎች እና በከተማዎች ውስጥ እንዲህ አይነት እርምጃ አይወሰድም፣ መወሰድም የለበትም። ያም ሆነው ግን በነዳጅ ማጓጓዣዎች ከቀኑ ተወስኖ በዛሬ ወይ ነገ በሚታወቅበት ቀን ጀምሮ ሙሉ በሙሉ የሚቆሙ ይሆናል። ይህንን ቁርጠኛ በሆነ ግን ጥንቃቄ በተሞላበት መልኩ ስራ እንዲካሄድ ይሆናል። ለስርዓቱ የማስተላልፈው ጌቤታ ኢትስ ኦቨር፣ ምንም አይነት ግድያ ከመፈራረስ አያድን። በመጨረሻም ሰዓት ላይ የእኛን ህዝብ በመግደል የእኛን ህዝብ በመጨረስ የኦሮሞን ህዝብ ቁጥር አትቀንሰውም። የኦሮሞ ህዝብ ከ50 ሚሊዮኑ 49 ሚሊዮኑ ሞቶ 50ው አንዱ ሚሊዮን ነጻ ቢወጣም ቅር የሚለው ህዝብ አይደለም። ስለዚህ በግድያ እጅ ልታሰጥ አትችልም። በግድያ የእኛን ህዝብ ማንበርከክ አይቻልም። ያለው የመጨረሻ እድል ይሄንን አዋጅ በማንሳት ከተቃዋሚ ጋር ቁጭ ብሎ መደራደር ብቻ ነው። ያ ካልሆነ በሚቀጥሉት ሳምንታትና ወራት ውስጥ ጉድጓዱን መቆፈር የተጀመረው ስራ የሚቀጥልበት ይሆናል። ስለዚህ የሀገራችን ህዝቦችም ይህንን በማወቅ በህዝባችን ላይ የታወጀውን ጦርነት ለመቀልበስ በሚደረጉ እንቅስቃሴዎች ላይ ተባባሪ ተሳታፊ እንዲሆኑ ለሁላችንም የሚሆን ሰላም የሰፈነበት ልማት የሚኖርበት እና ዲሞክራሲያዊ ኑሮ የሚገኝበት ሀገር ለመገንባት አብረን መስራት አለብን። በዚህ ላይ እንግዲህ የህዝባችን በየቦታው እንዲሳተፍ ጥሪ እናቀርባለን። በሚቀጥሉት ሰዓታትና ቀናት ውስጥ ሁኔታዎችን እየተከታተልን አስፈላጊ እርምጃዎችንም እያስታወቅን እንሄድ ይሆናል። መልካም ጀዋር፣ አጠር ያለች መጨረሻ ጥያቄ ነው። ይሄ ቀጥሎ ሊወሰድ የታቀደውን እርምጃ እንዴት እንትን ሰፋ ለማድረግ በአገር አቀፍ ደረጃ በቄሮ በኩል የታሰበ ነገር ካለ ወይ የሰማው ነገር ካለ በዚሁ አጋጣሚ እንድትገልጽ ነው። እንግዲህ መፍትሄ መለስ ዜናዊ ብዙሃኑን ውህዳን ወይ ደግሞ አናሳ ማድረግ ይቻላል፣ ሰፊውንም ክልል ማጥበብ ይቻላል እንዳለ ሁሉ አሁን ህዝቡ እንደዚህ በሚያልቅበት ጊዜ የትግራዩ ቁንጮ ማለት የህዝባዊ ወያኔ ሓርነት ትግራይ መሪ የሆነው ደብረጽዮን የአስቸኳይ ጊዜ አዋጁ የህግ በላይነትና የህዝቡን ነፃ እንቅስቃሴ ለማረጋገጥ የታወጀ ነው እያለ ነው እና ለህዝቡ ሮሮ ምንም ጆሮ ያላቸው አይመስልም እና ይህንን ተቃውሞ ወይም እርምጃ ሰፋ ለማድረግ የታቀደ ነገር አለ ወይ? በቄሮዎች በኩል ምናልባት በአሁኑ ሰዓት የምትገልጸው ነገር ካለ። እንግዲህ በአሁኑ የነዳጅ አቅርቦት እቀባ ላይ ነዳጅ በሚገባባቸው ሁሉም መስመሮች ላይ በኦሮሚያ ውስጥ ብቻ ሳይሆን ከኦሮሚያ ውጭም ያሉ ንቅናቄዎች እርምጃ ይወስዳሉ ብለን ነው ተስፋ የምናደርገው። ያለው መረጃም ይህንን የሚያሳየው በሁሉም መልኩ እንግዲህ ይህንን ስርዓት የኦሮሚያ ህዝብና የኦሮሞ ህዝብ ብቻውንም ያሽቀነጥለዋል። ሌላው ህዝባችን አብሮንም እንዲሳተፍ ጥሪ የምናደርገው አንደኛ አብረው ያረሱት እና አብረው የዘሩት ሲያጭዱት ምርቱ ለሁሉም ጥሩ ይሆናል። ያ ብቻ ሳይሆን ከዚህ ስርዓት በኋላ የሚገነባው ስርዓት የሁሉም መሆን አለበት፣ የአንድ ቡድን ብቻ መሆን የለበትም።
ስለዚህ ህዝባችን በየቦታው የሚሳተፍ ይሆናል። በሁሉም አቅጣጫ የነዳጅ እንቅስቃሴ በሚደረግባቸው በሁሉም አካባቢ ከውጭ በሚገባበትም ሆነ በሀገር ውስጥ በሚሰራጨው የነዳጅ አቅርቦት ላይ የእቀባ የማስቆም ስራ ይሰራል። በዚህ ላይ አጥብቄ ልማጸን ፈልገው የሾፌሮችና የነዚህ ነዳጅ ማጓጓዣ ትራንስፖርት ባለቤቶች ያልሰሙትን እንድታሰማለን። የዚህ ትግል ለየት የሚያደርገው በግልጽ የምናደርገው መሆኑ፣ በግልጽ ኦሮሞ እያደረገው ያለው ቄሮ እያደረገው ያለ ትግል ነው። ብዙ ሰዎች ለምን በውስጥ በድብቅ ለምን አይከፋፈልም የኢንፎርሜሽን ያሉ ነው። እውነት አለን። የኦሮሞ እውነት የምትደበቅ አደረግን ፍንትው ያለች ነች። እንደ ጀንበር ፍንትው ያለች የምንሰራውን ስራ ነገ ተደባብቆ ለመሄድ ሳይሆን አላወቅኩም አላየሁም እንዳይባል ሁሉንም በግልጽ እየነገርን ያለን ሁሉም ህዝባችን በተለይ በዚህ ፊልድ የተሰማረው ማህበረሰብ በማወቅ ጊዜ ይሰጣል። ያ ጊዜ ተሰጥቶ ቀኑ ከተቆረጠ በኋላ ለተወሰነው ቀናቶች፣ ሳምንታት ያንን ነገር በማቆም ሊተባበር ይገባል። ምክንያቱም ከማንም ጋር መላተም አይፈልግም ቄሮ። ያም ሆነ ይህ ግን የቄሮ ውሳኔ ተፈጻሚ ይሆናል፣ በኦሮሚያ ውስጥ ተፈጻሚ ይሆናል። አይሆንም ቄሮ ካለ አይሆንም። ስለዚህ ሁሉም በሰላም ከቄሮ ጋር እንዲተባበር ጥሪ ማቅረብ እወዳለሁ። አይነው የነደረሰውን ዛቻ የሚሆነው በአጋዚ አጅበን በዚህ አድርገን አትችሉም። ያንም አስበንበታል፣ ሂሳቡን መተነዋል፣ አያዋጣም፣ ሞክሩት እንላለን። እሱ ለሚያወራው ዛቻ የትግራይ ህዝብ አልታደለም። እውነቴን ነው የምልህ፣ የትግራይ ህዝብ በጣም ያሳዝነኛል። ብዙ ትግል ያደረገ ህዝብ ነው። ለነፃነቱ ሌጂትሜት ትግል ያደረገ ነው። በደርግ ላይ ግን ያን ሁሉ መስዋዕትነት መጫወቻ ያደረጉት ጅቦችና ጀዝባዎች ናቸው። ለኢትዮጵያ ህዝብ ይቅርና ሌላ ህዝብ ይቅርና ለህዝባቸው የማያስቡ ምንም አይምሮ የሌላቸው እንደ ደብረጽዮን ያሉ አጁዛዎች ናቸው። በማንኛውም መለኪያ በማንኛውም ሚዛን ይሄ የአስቸኳይ ጊዜ አዋጅ የትግራይን ህዝብ የሚጠቅም አይደለም። የትግራይ ህዝብ እነሱ ይህን አዋጅ ያሳወጁት አንደኛ በኦሮሚያ ውስጥ ለዘረ የዘረፉትን ንብረት እና በህዝብ ቁጥጥር ስር የገባውን መልሶ ለመንጠቅ ነው። ሁለተኛ ደግሞ የስልጣን ዘመናቸውን ለማራዘም ነው። ለሁለቱም አይረዳም። በማንኛውም መልኩ እየመለሱ ያሉት መለስ ዜናዊ ስም የዘረፉት መሬት በምናምን የዘረፉ መሬት አለ። አንድ እህል እዛ ላይ አትበቅላትም፣ አንድ ፋብሪካ እዛ ላይ አትተከላትም፣ አንድ ቤት እዛ ላይ አይኖራትም። ይሄንን ቃሌ መምሰናቸው ኖ ወይ የስርዓቱን ደግሞ ውድቀቱን ያፋጥኑታል እንጂ በምንም መልኩ ሊያራዝሙለት አይችሉ። ስለዚህ የትግራይ ህዝብ ያሳዝነኛል። ምክንያቱም የትግራይ ህዝብ ለአደጋ እየጋለጡት ያሉ ናቸው። በትግራይ ህዝብ መነገድ ብቻ ሳይሆን በትግራይ ህዝብ ስም የሰውን ደም እያፈሰሱ ደም እያፈሉ ነው። ያም ሆነ ይህ ግን የኦሮሞ ህዝብም ሆነ ሌላው ህዝብ ከምን ጊዜውም በላይ የትግራይን ህዝብ መንከባከብ አለበት። አሁን ከምን ጊዜውም በላይ በተለይ በሀገራችን ውስጥ በክልላችን ውስጥ ያሉትን የትግራይ ተወላጆች ከምን ጊዜውም በላይ ማቅረብና መንከባከብ ያስፈልጋል። ይህ ስል ወያኔ ጆሮ የሚጠጉትንም ቢሆን በጥንቃቄ በመያዝ የጅምላ ፍረጃን በማስወገድ ከህዝባችን ጋር በሰላም የሚኖሩትን ዜጎች ወያኔ ሊያመጣው ከሚችለው መሰሪ ጥቃት ለመከላከል የትግራይን ተወላጆች የማቅረብ የመንከባከብ ስራ ከምንጊዜውም በላይ መጠናከር አለበት። ይህን የምናደርገው ለትግራይ ህዝብ ካለ ርኅራኄ ብቻ አይደለም። የእኛ ህዝብ የኦሮሞ ህዝብ ትግል የሌላውን ህዝብ የማስወገድ ሌላውን ህዝብ የመጉዳት ሳይሆን ራሳችንን ከጥፋት የማዳን በሀገራችን ላይ ባለቤት የመሆን በሰላም ወጥቶ የመግባት በነፃነት የመኖር ነው። ያንን ግን ብቻችንን መኖር አንችልም። ያንን መኖር የምንችለው አብሮን ካለው ህዝብ ጋር ነው፣ ከጎረቤታችን ጋር ነው። ደርግ መጣ ሄደ፣ ወያኔም መጥቶ ይሄዳል። ህዝብ ግን ለዘላም አብሮ ይኖራል። የኦሮሞ ህዝብ ሰላም፣ የኦሮሞ ህዝብ ዲሞክራሲ፣ የኦሮሞ ህዝብ ልማት ያለ የትግራይ ህዝብ፣ ያለ የአማራ ህዝብ፣ ያለ ስልጤ ህዝብ፣ ያለ ጉራጌ ህዝብ ሊሆን አይችልም። እኛ ደሴት አይደለንም። እኛ ትልቅ አገር ነን፣ ትልቅ ህዝብ ነን። ስለዚህ ከሌላው ህዝብ ጋር
አብረን መኖር አለብን። የሌላውን ህዝብ መንከባከብ መቻል አለብን። በተለይ የትግራይ ህዝብ መንከባከብና ሴቭ ማድረግ በአሁኑ ጊዜ ለህዝባችንም ለሀገራችንም የወደፊት ዕጣ ፈንታ በጣም ወሳኝ ነው። ስለዚህ በምናደርገው በማንኛውም ኦፕሬሽን ላይ ህወሓት የትግራይን እንደ ጥቃት እንዲጋለጡ በኤጀንቶቹ እና በደህንነት ሰራተኞቹ ኦሮሞን መስለው ቄሮን መስለው የሚገቡ ስለሚኖሩ እነኛ የሚያደርጉትን እንቅስቃሴ በማምከን የትግራይን ህዝብ ደህንነት መንከባከብ አስፈላጊ ነው። ኦፍኮርስ የሌሎች ብሔሮችንም የሌሎች ቡድኖችንም የሌሎች ብሔረሰቦችንም መብትና ጥቅም እንዲሁም ደህንነታቸው ማስከበር ግዴታ ነው። ይህ እስካሁን ላለፉት 4 ዓመት አኩሪ በሆነ መልኩ ቄሮ ፈጽሞታል። በዚህ በመጨረሻው ሰዓት ላይ ስርዓቱ ያለ የሌለውን ኃይል በዚህ መንገድ ላይ ቤንዚን ማርከፍከፉ ስለማይቀር ይህንን ጥንቃቄ አድርጎ መሄድ ያስፈልጋል። እንግዲህ እንዳልኩት በሚቀጥሉ ሰዓታት እና ቀናት ውስጥ እየተመላለስን መግለጫዎች እና ማሳሰቢያዎችን የምንሰጥ ይሆናል። በጣም ወደ ወሳኝ ፌዝ እየገባ ነው። በዚህ ትግል ውስጥ ለህዝባችን አስምሬበት ማስጠንቀቅ ፈልገው መስዋዕትነት የሚጠይቅ ከፍተኛ መስዋዕትነት ሊጠይቅ የሚችል ሊያቆስለን የሚችል ፌዝ ውስጥ እየገባን ነው። ለዚህ ራሳችንን ጠበቅ ማድረግ አለብን። ከስትራቴጂ መውጣት የለብንም፣ ግን ራሳችንን ለክፉም ለደጉም ማዘጋጀት እንዳለብን ላሳስብ እወዳለሁ። ጀዋር፣ እስኪ በመጨረሻ አጠር ያለ ጥያቄ፣ አሁንም በተለይ ሰዎችን እየገደሉ ያሉት ከላይ የሚያዙት የህዝባዊ ወያኔ ሓርነት ትግራይ ከፍተኛ የወታደራዊ መኮንኖች ናቸው። ግን ከታች በብዛት ህዝቡን ታች ያሉት ወታደሮች በብዛት የብሔር ብሔረሰብ ተወላጆች ናቸው እና በዚህ አጋጣሚ ህዝባቸውን ከአብራኮ የወጣውን ህዝብ እንዳይጨፈጭፍ፣ ወንድም እህቱን እንዳይጨፈጭፍ፣ አባት እናቱን እንዳይገድል በዚህ አጋጣሚ አጠር ያለ መልእክት ምን አለ? ትራጀዲው ቆሱ አይ ቲንክ ኢትዮጵያ ውስጥ ከወታደር የባሰ መጥፎ ክፍያ የሚሰጠው ዝቅተኛ ክፍያ የሚሰጠው የመንግስት ሰራተኛ ያለ እንኳን አይመስለኝም። 1200 ብር 1000 ብር እየሰጧቸው በኮሾሮ በባዶ ሆዳቸው ህዝብ ላይ እየላኩ ህዝብ እያስጨረሷቸው ናቸው። ኢቨን ከትግራይ የሚመጡት ወታደሮች የሚሆነው ኢትዮጵያ ብሔራዊ መከላከያ ድርጅት መከላከያ የተቋቋመው ዳር ድንበርና ህገ መንግስቱን ለማስከበር ነው። ሞያሌ ከተማ ውስጥ ዳር ድንበር አይደለም፣ ደምቢዶሎ ዳር ድንበር አይደለም፣ ነቀምቴ ዳር ድንበር አይደለም፣ አምቦ ዳር ድንበር አይደለም። በሁለተኛ ደረጃ ህገ መንግስቱን ማስከበር ነው። ይህ አዋጅ ህገ መንግስቱን ጥሶ የፓርላማውን ድምፅ ንዶ የመጣ ለሀገር አስፈላጊ ያልሆነና ጉዳት የሚያደርስ ነው። ይህ ወታደር ማድረግ የነበረበት ማድረግ ያለበት እነዚህን ህገ መንግስቱን የጣሱ ሌቦችን ማስወገድ ነበረበት። እንደሱ ዳህ የሆኑ ከአብራካቸው የወጣን ማህበረሰብ ሄዶ መግደል ሳይሆን የእነሱ አለኝታና መከታ መሆን ነበረበት እንደ ኦሮሚያ ፖሊስ። አሁንም ቢሆን ጊዜው አላለፈም። ሎክ እና ባይጻዬ ይፈረጥጣሉ ነገር እነደብር ሲሆን ሄዶታል። እነሱ አማራ ወረዲ እግራቸው ውጭ ነው ያለው። አብዛኞቹ እነዚህ ባለስልጣናቶች ልጆቻቸው ሚስቶቻቸው በሙሉ ውጭ ነው ያሉት። ይሄ ነገር በትንትሩ ሲወጣ ቀድሞ ነው የሚሄዱት። ህዝብ ላይ ተበትኖ የሚቀረው ከህዝብ ውስጥ መንቀሳቀስና